ሰላም ጤና ፍቅር በእያላችሁበት ያለም ዳርቻ ከናንተ ጋር እንዲሆን እንመኛለን ውድ ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ መሃል ሚዲያዎች ነን በመሃል ሚዲያ የመረጃ ሰዓታችን የተመረጡ ሀገራዊ ወቅታዊ አንገብጋቢ ጉዳዮችን ለንዳስስ ተዘጋጅተን መተናል እስከ ፍጻሜው ቆይታችሁን ከኛ ጋር እንድታደርጉ ስንጋብዛችሁ ባክብሮት ነው ታዲያ በቆይታችን ሊነሱ የሚገባቸው ምትሏቸው ሐሳብ አስተያየቶች ቢኖሩ በአሳብ መስጫ ሳጥን ላይ እንድታሰፍሩልን ባክብሮት እንጋብዛለን ከዚህ በተጨማሪ ለቻናሉ አዲስ ከሆኑ ቻናሉን ላይክ ሼር ሰብስክራይብ በማድረግ ወዳጅ ቤተሰብ እንድትሆኑ በድጋሚ አክብሮታዊ ግብዣችን በያላችሁበት ይድረስ በመረጃ ሰዓታችን የምንዳስሳቸውን አበይት ጉዳዮችን በማስቀደም ቆይታችንን እንጀምራለን የህወሃት ነገር እያከተመ ያለ መስሏል መንግስት ከሳምንታት በፊት በኢትዮጵያ የሚገኙ በተለይም በህወሃት ስር የሚገኙትን ሁሉንም አየር ማረፊያዎች በሙሉ በቁጥጥር ስር አውላለው ማለቱን ተከትሎ እርምጃውን አጠናክሮ ቀጥሏል ትላንት ምሽቱን ያሉላ ባነጋ አየር ማረፊያው መንግስት አለች ቁጥጥር ስር መዋሉን ተከትሎ የህወሃት ተደራዳሪዎች መጨረሻ አጣብቂኝ ውስጥ እንዲገባ ያደረገ ክስተት ተፈጥሯል ይህን በዜና መጽሔት ሰዓታችን በስፋት የምንመለከተው ጉዳይ ይሆናል በሌላ በኩል ደግሞ በሶማሊያ ክልል ጅግጅጋ የተፈጸመውን እጅግ አስደንጋጭና የብዙዎችን ትኩረት የሳበውን ሁኔታ ስንመለከት ለሙስጠፌ መሐመድ ቅርብናት የምትባለው አንድ ባለስልጣን በዚህ ግርግርና በተከፈተው ተኩስ ሳቢያ ህይወቷ ማለፉ ተነግሯል ይህን ጉዳይም የምናነሳ ይሆናል ትናንትና የተጀመረው ድርድር እስከፊታችን ሰኞ እንደሚቀጥል ታውቋል ታዲያ በዚህ ድርድር ላይ በኢትዮጵያ መንግስትና በህወሃት መራሹ መካከል የሚደረገው ድርድር በሚሳተፉ አካላት ታውቋል እነዚህን የተመለከቱ ጉዳዮች እናነሳለን ህወሃቶች የመጨረሻ መቋጫቸው የተቃረበ መሆኑን የተረዱት ግብጾች ያልተጠበቀ ድርጊት ፈጽሟል የግብ ከፍተኛ የሚባሉ የጦር አውሮፕላኖች በርካታ ግብጻዊ የሆኑ ወታደሮችን ሱዳን ላይ እንዳራገፉ ታውቋል ይህ መረጃም በስፋት የምንመለከተው ይሆናል በሌላኛው ጉዳያችን ደግሞ ከምናነሳቸው መካከል ህወሃት ጦርነቱን ከመቀስቀሱ በፊት ወደ መቀሌ ከሄዱት የሀገር ሽማግሌዎች መካከል አንዱ የሆነው ጀግናው አትሌት ኃይሌ ገብረስላሴ አንድ ነገር ተናገረ ድርድሩን አሁኑኑ አቁሙት ብሏል ጀግናው አትሌት ይህን ያለበት ምክንያት ምን ይሆን በስፋት የምንመለከተው ይሆናል ለህወሃት በመዋጋት ላሉ ታጣቂዎች ባፋጣኝ እጃቸውን እንዲሰጡ የሀገር መከላከያ ሰራዊት ጠይቋል ይህንም ጉዳይ እንዳሳለን እነዚህና ሌሎች የተመረጡ ወቅታዊ ሀገራዊ ጉዳዮችን እየፈተሽን ከእናንተ ጋር ቆይታ ለማድረግ መሰናዷችን አጠናቀን እዚህ ተገኝተናል እናንተም ከኛ ጋር እንድትሆኑ ባክብሮት እንጋብዛችኋለን እዮብ ሳሙኤል ነኝ እስከ ፍጻሜው ቆይታችሁን ከኛ ጋር አድርጉ በክፋት ተጸንሶ አድጎና ጎልምሶ የስተርጅና ዘመን ላይ የደረሰው የሽብር ቡድኑ ህወሃት ከነክፋቱ አንዳችም ንሳ እንኳን ሳይገባ ወደ መቀመቅ የመወረዱ ነገር እየታወቀና እየተረጋገጠ ይገኛል ዋናው አናናቸው የሚባሉት ዘብጥ ያተወሩሯል ገሚሶቹ እስከ ወዲያኛው አሸልቧል የሞትን ጽዋ ተጎንጭቷል የተቀሩት ደግሞ መፍጨርጨር ላይ ይገኛሉ ታዲያ እነዚህ ተፍጨርጫሪዎችም ቀሪውን ጣቸው የቀደሙትን ማግኔት እንደሆነ በስፋት ያዩት ነው ወይ ወደ መቃብር ሞረድ አሊያ ደሞ ዘብጥያ መወርወር እነዚህን ጉዳዮች ያመለከቱ ክስተቶችን በተለያየ አጋጣሚ እየተመለከትን እንገኛለን የፌደራል መንግስቱ ከሽብር ቡድኑ ህወሃት ጋር ድርድር ለማድረግ አስቦና ወስኖ ቆርጦ ተነስተዋል ይህንንም በተግባር ለማሳየት ሲል ወደ ደቡብ አፍሪካ አቅንቶ ድርድሩን ከትላንት አንስቶ ጀምሯል ይህን ነገር ግን ብዙዎች እንደሚሉት ከድርድር ይልቅ የሰላም ማውረድ ውይይት እየተባለ ይገኛል ለምቢባል ድርድር ማለት በሁለት ኃያላን መካከል ወይም ደግሞ እኩል አቅም ኖሯቸው የሚተናነቁ ኃይሎች መካከል የሚደረግ ነው ያም ሆኖ ግን የፌደራል መንግስቱ በዲፕሎማሲ ሆነም በጦር ሜዳ ያስመዘገባቸው ያሉ ድሎች እንዲደራደር ከማድረግ ይልቅ ህወሃትን ሳይወድ በግዱ የታዘዘውን እንዲያደርግ አስገዳጅ ሆኖ የሚቀመጥ ነው በዚህ ሁሉ ሂደት መሃል ታዲያ መንግስት ግን ለሰላም ማውረድ ሲል የአሜሪካንን ፍላጎትና ጥያቄ ለማስተናገድ ብሎም ደግሞ ከአሜሪካ ጋር ያለው ዲፕሎማሲያዊ ግንኙነት እስከ መጨረሻው እንዳይሻክርና ተበላሽቶ እንዳይቀር ሲል ጥረቶችን እያደረገ ይገኛል በትላንትና ዕለትም መንግስት ይህን ጥረት እያደረገ መሆኑን የሚያመላክት አንድ ጉዳይ በአምባሳደር ታያዝ ቀስላሴ ወጥቷል መንግስት የዜጎችን ደህንነት ለመጠበቅ ሰብአዊ ድጋፍ አቅርቦትን ለማረጋጋት በቁርጠኝነት እየሰራ እንደሚገኝ ማሳየቱ ነው የኢትዮጵያ መንግስት የሰላማዊ ዜጎችን ደህንነት ለመጠበቅና የሰብአዊ ድጋፍ አቅርቦትን ለማረጋጋት በቁርጠኝነት እየሰራ መሆኑን በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታያዝ ቀስላሴ ገልጸው ነበር የመንግስታቱ ድርጅት ጸጥታው ምክር ቤት ሰላምና ደህንነት
በአፍሪካ በሚል አጀንዳ ላይ በትናንት በስቲያ ዝግ ስብሰባ አድርጎ ነበር። አምባሳደር ታዬ ስብሰባውን ተከትሎ በሰጡት መግለጫ በሰሜን ኢትዮጵያ ወቅታዊ ሁኔታ ለምክር ቤቱ ማብራሪያ ሰጥተዋል። በዚህ ወቅት መንግስት ሁሉንም ኢትዮጵያ መብቶች ለማክበርና ለማስከበር የሰላማዊ ዜጎችን ደህንነት ለመጠበቅ ብሎም ደግሞ ለማስጠበቅ እንዲሁም የሰብአዊ ድጋፍ አቅርቦትን ለማረጋጋት በቁርጠኝነት እየሰራ መሆኑን ለምክር ቤቱ አስረድተዋል። የሀገር መከላከያ ሰራዊት በሚቆጣጠርባቸው አካባቢዎች የሰብአዊ ድጋፍ አቅርቦትና ስርጭትን ለማሳለጥ የተሰነዱ ተጨባጭ መረጃዎች መኖራቸውንም በማብራራት ጭምር ተናግረዋል። በትግራይ የሚገኙ ስትራቴጂካዊ ቦታዎችን ቁልፍ መሰረተ ልማቶችን መልሶ የመቆጣጠር ህጋዊነትን ተጨባጭ ምክንያት በተመለከተም ማስረዳታቸው ተጠቅሷል። የሰሜን ኢትዮጵያ ጉዳይ በመርህ ላይ ተመሰረተ አተያይን እንደሚጠይቅ በዚህ ወቅት መናገራቸው ታውቋል። ይህን ተከትሎ ታዲያ የህወሃት የዲፕሎማሲ ጨዋታ ሆነ በፕሮፓጋንዳ ሊያሳካው ያስበው ነገር ፎርሽ እንደሆነበት የአምባሳደሩ ተጋድሎና ትንቅንቅ አንድ ማሳያ ሆኗል። ትናንትና በደቡብ አፍሪካ በተጀመረው የሰላም ንግግር የተባበሩት መንግስታት ድርጅት አሜሪካ መንግስትና ብሎም ደግሞ የምስራቅ አፍሪካ ልማት በይነ መንግስታት ድርጅት ኢጋድ ተወካዮች በታዛቢነት እንደተሳተፉ ተነግሯል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ይህኑ ካረጋገጡ በኋላ አያይዞ ሲያነሱ በኢትዮጵያ ፌዴራል መንግስትና እንደዚሁም በሽብር ቡድኑ ህወሃት መካከል የሰላም ንግግር መጀመሩን አስመልክቶ ትናንት ማምሻውን መግለጫ ሰጥቷል። ማህማት በዚሁ መግለጫቸው ላይ የትላንትናው የሰላም ንግግር ሁለቱ ወገኖች ለመጀመሪያ ጊዜ ፊት ለፊት ተገናኙበት እንደሆነ ገልጸው ከተቀሰቀሰ 2 ዓመት ሊደፈን 1 ሳምንት ገደማ ለቀረው የትግራይ ጦርነት ፖለቲካዊ መፍትሄ ለማበጀት የአፍሪካ ህብረትና ዓለም አቀፍ ማህበረሰብ ለረጅም ጊዜ ጥረቶች ሲያደርግ ቆይቷል ያሉት በትላንትናው ደቡብ አፍሪካ በይፋ የተጀመረው የሰላም ንግግር የዚሁ ጥረት አንድ አካል እንደሆነ የህብረቱ ኮሚሽን ሊቀመንበር በመግለጫቸው ጠቅሷል። የአፍሪካ ህብረት በሚያቀነቅነው ለአፍሪካ ችግሮች አፍሪካዊ መፍትሄ ማፈላለግ መርህ መሰረት የሰላም ንግግሩ ደቡብ አፍሪካ ለማስተናገድ ፈቃደኛ መሆኗ ሙሳ ፋኪ ማህማት በዚህ ወቅት አንስተዋል። ሀገሪቱና ፕሬዚዳንቷ ሲሪል ራማፎዛንም እንዳመሰገኑ የተነገረ ሲሆን የኢትዮጵያ መንግስትና ህወሃት ሰላም ለማስፈን ባሳዩት ቁርጠኝነት ይበልጥ እንዲበረታቱም ህብረቱ ኮሚሽን ሊቀመንበር መግለጻቸውን ይሁ ምንጭ አስታውቋል። ከዚህ በተጨማሪ በዚህኛው ጉዳይ ደግሞ ህወሃቶች ምንም እንኳን ለድርድር ደቡብ አፍሪካ ላይ ቢቀመጡም አሁንም ቢሆን ወታደራዊ ትንቅንቁና በአውደ ውጊያ ያሉት ነገሮች ተጠናክረው ቀጥሏል። የፌዴራል መንግስቱም ግስጋሴውን ወደፊት አድርጓል። ጥምር ጦሩ መቀሌ ገብቷል። መቀሌ ከመግባት ባለፈም ጥምር ጦሩ የመቀሌውን አሉላ አባነጋ አየር ማረፊያ በመከላከያ ቁጥጥር ስር እንዲውል ማድረጉ ተረጋግጧል። ይህን ተከትሎ በርካታ ጭንቀትና ውጥረት ተነስቷል። የተለያዩ ዓለም አቀፍና እንደዚሁም ደግሞ ለህወሃት የሚያቀ ነቀኑ ፕሮፓጋንዲስቶች ሳይቀሩ ይህን ነገር አጥብቀው እያወገዙ ይገኛሉ። ህወሃታውያኑ ለድርድር ካቀኑበት ደቡብ አፍሪካ ወደዚህ ወደ ሀገራቸው በተለይም መቀሌ ለመግባት ቢያስቡ የአየር ማረፊያ መያዙን ተከትሎ ከዚያ ተንጠልጥለው ዘብጥያ የመወርወራቸው ነገር አይቀሬ ነው። የመቀሌው አየር ማረፊያ በቁጥጥር ስር የመዋል ጉዳይን አስመልክቶ በርካቶች ሀሳባቸውን ሲሰነዝሩ የፌዴራል መንግስቱ ታክቲካዊና ብሎም ደግሞ በቀመር የሄደበት ጉዳይ ነው ብሏል። ከዚህ ጎን ለጎን የፌዴራል መንግስቱ የጥምር ጦር ግስጋሴ ያልተገታ ሲሆን በዚህ ሂደት መሃል ነበር መከላከያ ሚኒስቴር መግለጫ ወጣው። ይህም መግለጫው ላይ እንዳመላከተው ከሆነ የህወሃት ታጣቂዎች በአፋጣኝ እጅ እንዲሰጡ አስጠንቅቋል። ለህወሃት መዋጋት ላይሉ ታጣቂዎች ጥምር ጦሩ ወደተቆጣጠረባቸው አካባቢዎች በመሄድ እጃቸውን እንዲሰጡ የመከላከያ ሰራዊት ጥሪ ያቀረበ ሲሆን መከላከያ ሰራዊት እየወሰደ ባለው እርምጃ የሽብር ቡድኑ ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ ነው ሲል የሀገር መከላከያ ሰራዊት ያስታውቋል። ሰራዊቱ በወሰደው ከባድና ፈጣን እርምጃ የህወሃት ታጣቂዎች ተበትነዋል፣ የተዳደሉት ደግሞ እጅ ሰጥቷል ማለቱን ይህ መረጃ ምንጭ አረጋግጧል። በመሆኑም የተበተኑትና ከጁንታው የጥፋት ወጥመድ ማምለጥ የሚፈልጉ የጁንታው ታጣቂዎች መከላከያ ሰራዊት ወደተቆጣጠረባቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ የመከላከያ ሰራዊት ጥሪ እንደሚያቀርብ ገልጿል። እጃቸውን ለሚሰጡ ታጣቂዎች አስፈላጊው እንክብካቤ እንደሚደረግ መመሪያ የተላለፈ ሲሆን የአጎራባች ክልሎችና ከህወሃት የተለቀቁ የትግራይ አካባቢዎች ህዝብ እጅ የሚሰጡ የቡድን ታጣቂዎች መቀበል ተንከባክበው ለመከላከያ ሰራዊት እንዲያስረክብ መከላከያ ሰራዊቱ አሳስቧል። በዚህ ሁሉ ሂደት መሃል ድርድሩ አሁንም ቀጥሏል። ያም ሆኖ ግን እዚህ ድርድር ላይ ጥያቄ የሚያነሱ አልታጡም። ጥያቄ ከሚያነሱት መካከል ከሁለት ዓመታት በፊት የሽብር ቡድኑ ህወሃት አሻፈረኝ ብሎ ለያዥ ለገናዥ ባስቸገረበት ጊዜ አንድ ነገር በተደጋጋሚ ያሳያል፤ ፈርጣማ መሆኑን፣ 4 ኪሎን ዳግም መልሶ እንደሚቆጣጠር። ከዚህ ባሻገር በየሳምንቱና በየጊዜያት ልዩነቱ ውስጥም የተለያዩ ታጣቂዎቹን እያሰለጠነ የማስመረቅ ሂደትን ሲያከናውን ተውባይ አልታጣም ነበረም። ታዲያ
ያን ላይ ተውባዮች በመጡ ቁጥር ህዋት ገፍቶ ከመመለስና ከማናለብኝነት እንቅስቀሳው ላፍታም ቢሆን ሲገታ አልታየም። ታዲያ ይሁኑ የህዋት ነገር ተው ይብቃ ያሉት ብዙዎች እንደነበሩ የሚታወስ ነው። ከዚህም አንዱ የሀገር ሽማግሌዎች መቀሌ ድረስ በመምራት የህዋት አመራሮችን ተናግረው ብሎም ደግሞ ለሰላም በራቸውን ክፍት እንዲያደርጉ ጠይቀው ነበር። ይህን የሀገር ሽማግሌ መርተው ወደ ስፍራው ካቀኑት መካከል ጀግናው አትሌት ሻለቃ ኃይሌ ገብረስላሴ የሚጠቀስ ነው። ኃይሌ ገብረስላሴ በዚያን ወቅት ላይ እንዳስተዋወቀው ከሆነ ህወሃት በተለይም ደግሞ የህወሃቱ ሊቀመንበር ደብረጽዮን ገብረ ሚካኤል ለሰላም ዝግጁ መሆኑን ብሎም ደግሞ ከፌደራል መንግስቱ ጋር በሰላም ለመነጋገር ፈቃደኛ እንደሆነ ከተናገረ ከሰዓታት በኋላ አቋሙን ቀይሮ ሌሎችም አካላት ማለትም እንደ ሸኔ ያሉት እንዲካተቱበት ጥሪ አቀረበ ነበር። ያም ሆኖ ግን በዚያን ወቅት ላይ የፌደራል መንግስቱ አቋም አንድ ነበር። ግጭት ሆነ እሰጥ አገባው እየቀጠለ ያለው ከህወሃትና እንደዚሁም ከፌደራል መንግስቱ ጋር እንጂ ከሌሎች ኃይሎች ጋር ስላልነበረ ህወሃት ለብቻው እርቅ እንዲያወርድ የተጠየቀበትን ጥያቄ ውድቅ አድርገው ነበር። ይህኑ ጉዳይም በወቅቱ ሻለቃ ኃይሌ ገብረስላሴ እንዳብራራ የሚታወስ ነው። ታዲያ ሻለቃ ኃይሌ ገብረስላሴ በአንድ ነገር ብቅ ብሏል። ድርድሩን አሁኑ አቁሙት ያስባለ መረጃ እንዳስተላለፈ ታውቋል። ይህ ታዲያ ድርድሩ ይቆም ሲል ያለ ምክንያት አልነበረም። ድርድሩ ሀገርን ያማከለ መሆን አለበት ሲል አጥብቆ ሞግቷል። ደቡብ አፍሪካ ውስጥ ትላንት የተጀመረው ኢትዮጵያ ፌዴራል መንግስትና የህወሃትን ድርድር ሀገርን ያስቀደመ መሆን አለበት ሲል አትሌት ኃይሌ ገብረስላሴ ከጀርመን ድምጽ ሬዲዮ ጋር ባደረገው ቆይታ አንስቷል። የሰላም ንግግር ቢዘገይም ከዚህ በኋላ ላለው ውድመት ጥፋትና ሞት ደንበኛ መልስ የሚመልስ ነው ብሎ እንደሚያምን አትሌት ሻለቃ ኃይሌ ገብረስላሴ ለጀርመን ድምጽ ሬዲዮ በሰጠው ቃለ መጠይቅ አንስቷል። ይህን ያህል ዋጋ መከፈል አልነበረበትም የሚለው ኃይሌ ገብረስላሴ እጅግ የከፋ ነገር ነው እየተከሰተው ብሏል። አሁን በደቡብ አፍሪካ ውስጥ የተደረገ ባለው ንግግር ሀገርን እንዲሁም ደግሞ ኢትዮጵያን ማዕከል አድርጎ ቶሎ ወደ መፍትሄ መገባት አለበት፣ ተጨማሪ ሞትና ውድመትን አንቀበልም የሚል ሀሳብ እንዳለው ገልጿል። አክሎም ሀገርን ማዕከል ያላደረገ ድርድር አሁኑ አቁሙት ነው የምለው፣ ኢትዮጵያን ማዕከል ያላደረገና ኢትዮጵያን የማያስቀጥል ድርድር ከሆነም አይሆንም ብሏል። ምክንያቱ ይህ ሁሉ መስዋዕትነት የተከፈለው ኢትዮጵያ እየተባለ ነውና ሲል ገልጿል። አትሌት ኃይሌ ገብረስላሴ የሰሜን ኢትዮጵያ ጦርነት ከመፈንዳቱ ከሁለት ዓመታት በፊት ከሃይማኖት አባቶችና ሌሎች ተጽዕኖ ያላቸው አገር ሽማግሌዎች ጋር በመሆን በወቅቱ በፌዴራል መንግስትና በህወሃት መካከል የነበረውን ፍጥጫ እንዲሁም አለመግባባት በሰላም እንዲፈታ ሲንቀሳቀስ ከነበሩት መካከል አንዱ እንደነበር ሲታወስ፣ በስፍራው ያቀኑትን እነዚሁ የሀገር ሽማግሌዎች ሙሉ የትራንስፖርት ወጪ ሸፍኖ እርሱ ወደ ስፍራው እንደወሰዳቸው የሚታወስ ነው። በሌላ በኩል ደግሞ የህወሃትን ሞት አይቀሬነት የተረዱና ያወቁ የሚመስሉት ግብፃውያኑ አሁን አንድ እንቅስቃሴ ውስጥ እንደገቡ በግልጽ እየታየ ይገኛል። የግብፅ አካሄድም ብዙዎችን ያስደነገጠ ብሎም ያነጋገረና ለምን ይህም መንገድ መረጠች ያስባለ ሆኗል። ግብፅም እንደ መረጃው ከሆነም በርካታ የሆኑ ወታደሮቿን በሱዳን በኩል አድርጋ ወደ ኢትዮጵያ ድንበር እንዳስጠጋች ታውቋል። ለምን እና በምን ምክንያት ወደዚያ እንዳስጠጋች በግልጽ ባይታወቅም መንስኤና ምክንያቱ ግን አንድና አንድ ነው። የሽብር ቡድኑ ህወሃትን በሱዳን በኩል ያለው ታጣቂው እንዲደገፍና መልሶ ጥቃት እንዲከፍት ለማድረግ ነው ተብሏል። ታዲያ እነዚህ ወታደሮች መረዊ ውስጥ በጊዜያዊነት እንደሰፈሩ ያረጋገጡት ምንጮች አምዳይትና በሌሎችም የስደተኞች መጠለያ ጣቢያ ውስጥ ከሚገኙ የህወሃት ታጣቂዎች ጋር ተመሳጥረው ውጊያ እንዲከፍቱ ለማድረግ አቅም እንደምትፈጥር እየተነገረ ይገኛል። ከዚህ ጎን ለጎን በተደጋጋሚ ይባል እንደነበረው ህወሃትም በርካታ ሊባሉ የሚችሉ ታጣቂዎችን ሱዳን ውስጥ እንዳስቀመጠ ይታወሳል። ወደ ድርድር ካቀኑት መካከል ጥቂት የማይባሉት በሱዳን በኩል ገፍተው ለመምጣት ሲሉ ለመደራጀትና ብሎም ደግሞ አቅማቸውን አፈርጥሞ ውጊያ ለመክፈት እንደማሰባቸው ብዙዎች ሲያነሱ እንደነበር ይታወሳል። ወደ ሌላኛው ጉዳይ ተሸጋግረናል። በሶማሌ ክልል ጅግጅጋ ገራድ ዊልዋል አየር ማረፊያ የተከሰተው ድርጊት አስመልክቶ ከክልሉ መንግስት የተሰጠው መግለጫ እናነሳለን። በትላንትናው ዕለት 15/2/2015 ዓ.ም ከቀኑ 9 ሰዓት ላይ በጅግጅጋ ገራድ ዊልዋል አየር ማረፊያ በጥበቃ ላይ የነበረ አባል በከፈተው የተኩስ እሩምታ የአንድ ሰው ህይወት ሲያልፍ በአራት ሰዎች ላይ ጉዳት እንደደረሰ የክልሉ መንግስት አስታውቋል። አባሉ በከፈተው ተኩስ የክልሉ ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የነበሩት ወይዘሮ ጁዌሪያ መሐመድ ኢብራሂም ወዲያውኑ ህይወታቸው ሲያልፍ በተኩስ የቆሰሉ ሌሎች አራት ዜጎች ህክምና ተቋም ጋር ምርተው ድጋፍና ክትትል የተደረገላቸው እንደሚገኝ አስታውቋል። ድርጊቱን የፈጸመው ተጠርጣሪ በክልሉ የጸጥታ ኃይሎች ቁጥጥር ስር የዋለ ሲሆን ምርመራ የተደረገበት እንደሚገኝ ተገልጿል። ከድርጊቱ በኋላ በኤርፖርት ተፈጠረውን ክስተት ወዲያውኑ በቁጥጥር ስር በማዋል ኤርፖርቱ ወደ መደበኛ ስራው እንዲመለስ ማድረጉን አስታውቋል። የክልሉ መንግስት ጉዳዩን በመመርመር ለወደፊት ለህዝብ ይፋ እንደሚያደርግ አስታወቀ ሲሆን የክልላዊ መንግስቱ በተፈጠረው ሁኔታ
እጅግ ያዘነ መሆኑን ገልጾ ለማሽ ቤተሰቦች ወዳጅና ብሎም ደግሞ አጠቃላይ ለሶማሊ ክልል ህዝብ መጽናናትን የተመኘም ጉዳት ለደረሰባቸው ዜጎች እንዲያገግሙ መንግስት ምኞቱን ይገልጻል ሲል ሐሳቡን ቋጭቶታል። ህወሃትና የፌደራል መንግስቱን ፍጥጫው ተመለከቱት መረጃዎቻችን ስንቀጥል ፋኖ ዛሬም አንድ ነገር ተናግሯል። የአማራ ህዝባዊ ኃይል ወይም ደግሞ ራሱን ፋኖ ማለት የሚጠራው ኃይል መቀሌ ሳይገባ እንደማይመለስ አረጋግጧል። ይህ ነገር ብዙዎችን ያነጋገረ ብሎም ደግሞ ግራ መጋባት ውስጥ ያስገባ ሆኗል። ለሚባል ህወሃታውያኑ ለመነገድና ብሎም ደግሞ ፕሮፖጋንዳ ለመስራት የሚያመቻቸው እድል እንዳይፈጠር ሲባል ፋኖ ወደ ስፍራው እንዳያቀና ብዙዎች ሐሳባቸውን እየገለጹ ይገኛሉ። ፋኖ ያም ቢሆን ግን መቀሌ እንደሚገባ እያረጋገጠ ይገኛል። የፌደራል መንግስቱ እንደሚያምኑና እንደሚናገረው ከሆነ የሀገር መከላከያ ሥራዊት ብቻ ወደ ትግራይ ክልል ዘልቆ እንዲገባ ፍላጎት እንዳለው ነው የሚነገረው። በዚህ ሁሉ ሂደት መሃል ይህ ከሆነ ታዲያም ሌሎች አጣብቂ ነገሮች መከሰታቸው እንደማይቀር ነው የሚነገረው። በሌላኛው መረጃ ደግሞ የሰሜን ኢትዮጵያ ግጭት ባስቸኳይ ማቆም ቅድሚያ ሊሰጠው የሚገባ ጉዳይ ነው ስትል አሜሪካ ገልጻለች። የፌደራል መንግስቱ በተለይም በጥምር ጦር አማካኝነት ግስጋሴውን እንዲገታና እንዲያቆም ነው አሜሪካ ያሳሰበችው። የሰሜን ኢትዮጵያ ግጭት ባስቸኳይ ማቆም ቅድሚያ ሊሰጠው የሚገባ ጉዳይ መሆኑን አሜሪካ የገለጸችው ወደ አፍሪካ የተጀመረው የፌደራል መንግስቱና የህወሃት የሰላም ንግግር በተመለከተ በውጭ ጉዳይ መስሪያ ቤቷ በኩል ባወጣችው መግለጫ እንደሆነ ተነግሯል። የሀገሪቱ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን በመግለጫቸው ላይ ለግጭት ወታደራዊ እርምጃ መፍትሄ አይሆንም ያሉ ሲሆን የሰላም ድርድር በሁሉም ኢትዮጵያውያን ዘላቂ ሰላም የሆነ ሰላም ለማምጣት ተስፋ ሰጪ መንገድ እንደሆነ አመልክቷል። ሁለት አመት ሊደፍን ቀናት የቀሩትን የፌደራል መንግስትና የህወሃት ኃይሎችን ግጭት በሰላም ለመቋጨት ወደ አፍሪካ የሰላም ንግግር ከትናንትና ዕለት አንስቶ ጥቅምት 15 2015 ዓ.ም መባቻውን በማድረግ እንደተጀመረ የሚታወቅ ነው። የአሜሪካው የውጭ ጉዳይ መስሪያ ቤት ኃላፊ ግጭቱ ባስቸኳይ ማቆም ቅድሚያ ሊሰጠው የሚገባ ጉዳይ መሆኑን ከመግለጻቸው በተጨማሪ ተደራዳሪዎቹ ጦርነቱ ለተጎዱና ሰብአዊ የሆነ እርዳታ ለሚያስፈልጋቸው በሙሉ አፋጣኝ የሆነ ምላሽ ለመስጠት የሚያስችል ስራ እንዲሰራም ጠይቀዋል። ይህም ደግሞ ያልተገደበ ሰብአዊ እርዳታ እንዲደርስ፣ ሰላማዊ ሰዎች ደህንነት ለመጠበቅ እርምጃ እንዲወስዱ፣ እንዲሁም የኤርትራ ኃይሎች ከሰሜን ኢትዮጵያ ለቀው እንዲወጡ ከስምምነት እንዲደርሱ ጥሪ አቅርቧል። የውጭ ጉዳይ መስሪያ ቤት ኃላፊ ጨምረው ደቡብ አፍሪካ ይህን የሰላም ድርድር በማዘጋጀት ናቆታቸው መግለጽ የአፍሪካ ህብረት ልዩ መልእክተኛው ሊሲንጎኖ ባሳንጆን ጨምሮ ለተደራዳሪዎች ያላቸውን ድጋፍ እንደገለጹ ተነግሯል። ወደ አፍሪካ የተጀመረው የሰላም ንግግር የኢጋድ የተመድና የአሜሪካ ተወካዮች በታዛቢነት ይሳተፉበት መሆኑን የአፍሪካ ህብረት ትላንት ምሽት ማሳወቁ ይታወሳል። ከዚህ ባሻገር ዛሬ ማለዳውን የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ የሆኑት አንቶኒዮ ብሊንከን ስልክ ደውለው ከጠቅላይ ሚኒስትር አብይ አህመድ ጋር እንደተወያዩና ተነጋገሩ ተገልጿል። ጠቅላይ ሚኒስትር አብይ አህመድ ሰላም እንዲያወርዱ፣ ከምንም ነገር በላይ ደግሞ ወታደራዊ ግስጋሴው አፍታም ቢሆን ይገታ የሚል አቋም እንዳላት አሜሪካ መግለጻቸውን ምንጮች ያመለከቱ ይገኛሉ። የፌደራል መንግስቱ በዚህ ሁለት አማራጭ የገሰገሰ መሆኑ ለህወሃታውያኑ ከፍተኛ ድንጋጤና ስጋት ነው። ለሚባል ከድርድር መልስ ወደ መቀሌ የሚገቡ ከሆነ ጉሮሯቸው ታንቆ ወደ ቃሊቲ መወርወራቸው አይቀሬ ነውና ለሚባል በየአቅጣጫ ያሉ ሁሉም በሚባል ደረጃ የሚገኙት የአየር ማረፊያዎች በሙሉ ከህወሃት ቁጥጥር ውጪ ወጥተው በፌደራል መንግስቱ እጅ ስር መግባታቸው የዚህ ምላሽ ሆኖ እናገኛለን። በሌላኛው የበስተመጨረሻ መረጃችን ደግሞ በኦነግ ሸኔ ታጣቂዎች የምርቃት ስነ ስርዓት ላይ በተፈጸመ አየር ጥቃት በርካቶች መገደላቸውን ተከትሎ በርካታ ሐሳቦች የተነሱ ይገኛሉ። በኦሮሚያ ክልል ምዕራብ ሸዋ ዞን ተገደው የወጡ ሰላማዊ ዜጎች በተገኙበት የታጣቂዎች የምርቃት ስነ ስርዓት ላይ በተፈጸመ አየር ጥቃት በርካታ ሰዎች እንደተገደሉ ታውቋል። ባሳለፍነው ሳምንት መጨረሻ በምዕራብ ሸዋ ዞን በሚትገኘው ጮቢ ወረዳ ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ያሰለጠናቸው ታጣቂዎች ያስመረቀ ሳለ ነበር የሰው አልባ አውሮፕላን ጥቃት መፈጸሙ የተነገረው። ቢቢሲ ከአካባቢው ነዋሪዎች እንደሰማው ከሆነ የአየር ጥቃቱ የተፈጸመው መንግስት ሸኔ እያለ በሚጠራው ታጣቂ ቡድን ሰላማዊ ዜጎች በምረቃ ስነ ስርዓቱ ላይ እንዲገኙ አስገድዶ የምረቃ ስነ ስርዓቱ እየተካሄደ በሚገኝበት ወቅት ነው ተብሏል። በዚህ ጥቃት ላይ ሰላማዊ ዜጎችና የታጣቂ ቡድን አባላትን ጨምሮ እስከ 70 ሰዎች መሞታቸውና ከ120 ያላነሱ ሰዎች መቁሰላቸውን ያረጋገጡ ምንጮች ተናግረዋል። ባለፈው ጥቂት ቀናት ብቻ የፌዴራል መንግስት ታጣቂ ቡድኑ ላይ ያነጣጠረ አየር ጥቃቶችን በምዕራብ ሸዋ፣ ምስራቅ ሸዋና በምዕራብ ወለጋ ዞኖች ሲፈጽም ቆይቷል የተባለው የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቤ ትናንት በትዊተር ገጻቸው ላይ ባሰፈሩት ጽሁፍ ከጥቅምት 10 2015 ዓ.ም ጀምሮ ቢያንስ 6 የሰው አልባ አውሮፕላን ወይም የድሮን ጥቃቶች ተፈጽመዋል ብሏል። ቃል አቀባዩ አክለው እንዳነሱት ከሆነም በምዕራብ ሸዋ ዞን ውስጥ የሚገኘው ሜታ ወልቂጤና ጮቢ ወረዳዎች የተገደሉ
ሰላማዊ ሰዎች ከ150 በላይ ናቸው ይላል። ኦዳ ተርቢ በጮቢጭ አምሮ እንደተናገሩት 150 ሰላማዊ ሰዎች ተገለው ይበሉ እንጂ በወረዳው አየር ጥቃት ተፈጸሙ የታጣቂ ቡድን የመረቃ ስነስርዓት የተካሄደ ሳለ ስለመሆኑ በእነዚህ አየር ጥቃቶች የተገደሉ የታጣቂ ቡድን አባላት ስለመኖራቸው ያሉት ነገር የለም። የአየር ጥቃቶቹን በተመለከተ ቢቢሲ የጮቢ ወረዳ አስተዳዳሪን ጨምሮ ያካባቢው ባለስልጣናትን ለማነጋገር ጥረት ቢያደርግም እንዳልተሳካለት በዚሁ መረጃ ላይ ጠቁሞ አልፏል። ውድ የመሃል ሚዲያ ቤተሰቦች ለዛሬ አዘጋጀናቸውና ያጠናቀርናቸው ሀገራዊ ወቅታዊ ጉዳዮች እነዚህን ይመስሉ ነበር። ስለተከታተላችሁን አብራችሁን ስለነበራችሁ እጅግ በጣም ከልብ እናመሰግናለን። ለመሃል ሚዲያ ዩቲዩብ ቻናል አዲስ ከሆኑ ቻናሉን ላይክ፣ ሼር፣ ሰብስክራይብ በማድረግ ወዳጅ ቤተሰብ እንዲሆኑ ከልብ እንጋብዛለን። መረጃውንም ለሌሎች እንዲያጋሩ በአክብሮት ጋበዝን። መልካም ጊዜ ይሁንላችሁ። ሰላሙኑልን ሁላችሁ። ሰላሙኑልን ሁላችሁ። ሰላሙኑልን።